በትግራይ ክልል ተቋርጦ የነበረውን መደበኛ ትምህርት ለማስጀመር የሚያስችል ውይይት በመቀለ ከተማ እየተካሄደ ይገኛል በውይይቱ ላይ የትምህርት ሚኒስተር ዴታ ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና የባህርዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝን ጨምሮ ሌሎችም የትምህርት ዘርፍ ባለድርሻ አካላት ተገኝተዋል እንደ ኢትዮጵያ ዜና አገልግሎት ዘገባ መንግስት በክልሉ መደበኛ ትምህርት ለማስጀመር በቁርጠኝነት እየሰራ መሆኑም ተነስቷል በዚህም ትምህርት ለማስጀመር በሚቻልባቸው ጉዳዮች ላይ የትምህርት ሚኒስቴርና የትግራይ ክልል ጊዜያዊ አስተዳደር የስራ ሀላፊዎች ውይይት እያደረጉ ይገኛል